የደቡብ ምዕራብ ኢትዮጵያ ህዝቦች ክልል በአገሪቱ 11ኛ ክልል ሆኖ ከተመሰረተ የወራት ዕድሜ አስቆጥሯል። 6 ዞኖችን በማቀፍ የተዋቀረው ክልሉ ዘርፈ ብዙ የልማት ጥያቄዎች የሚነሱበት እንደመሆኑ የሁሉም ድጋፍ እንደሚያስፈልገው ነው የክልሉ ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋገሾ የተናገሩት። በመሆኑም ከሰኔ 15 2014 ዓ.ም ጀምሮ በአዲስ አበባ ሸራተን አዲስ ሆቴል በሚካሄደው የድጋፍ ማሰባሰቢያ ፕሮግራም ላይ ሁሉም ዜጋ የበኩሉን ድጋፍ ከማድረግ ባሻገር በክልሉ ዘርፈ ብዙ የልማት አማራጮች ያሉ በመሆኑ ኢትዮጵያውያንና ትውልድ ኢትዮጵያውያን መዋለ ንዋያቸውን በእነዚሁ የልማት አማራጮች ላይ እንዲያውሉ ጠይቀዋል። ይሄ ክልል ከባዶ ከዜሮ የተነሳ የጀመረ ክልል ነው። ምንም የራሱ የሆነ የተለየ ሀብት ያልነበረው ከመሆኑ አኳያ እነዚህን የመንግስትና የህዝብ አገልግሎት ተደራሽ ለማድረግ የሚያስችሉ ተግባራትን ለማከናወን የበጀት ውስንነት ገጥሞናል። ይህንን የበጀት ውስንነትን መቅረፍ የሚቻለው ከወንድምና እህት ኢትዮጵያን ጋር በጋራ በመተባበር በጋራ በመቀናጀት በመደጋገፍ አብረን ማደግ ይቻላል። ክልላችን በደንብ የሚታወቀው በግብርና ምርት ነው። እንደሚታወቀው በቡና ምርት ይህ አካባቢ በጣም የሚታወቅ ነው። በማዋቅም ምርቶች፣ የማር ምርቶች ይታወቃል። የማይመረት የእርሻ ሰብል ምርት የለም። በእንስሳት ምርቱም ላይ እንደዚሁ ትኩረት አድርጎ መስራት ለሚፈልግ አካባቢው ምቹ መሆኑን ለመግለጽ ወዳለሁ። በቱሪዝም ዘርፍም ቢሆን ክልሉ የበርካታ ተፈጥሯዊ፣ ታሪካዊና ሰው ሰራሽ መስህቦች ባለቤት በመሆኑ በዘርፉ ባለሀብቶች እንዲሳተፉም ጠይቀዋል። ጥቅጥቅ ደኖች የሚገኙበት ነው። ደን ብቻ አይደለም፣ ደኑ የያዛቸው የደን ብዝሃ ሕይወቶችም እንደዚሁ ያሉበት ነው። ወንዞች፣ ፏፏቴዎች አሉ። ሰው ሰራሽና የተፈጥሮ ሀይቆች አሉ። ትላልቅ የኤሌክትሪክ ማመንጫ ግድቦች፣ በተለይ የግቤ 3 ኃይል ማመንጫ ግድብ፣ አሁን በመሰራት ላይ የሚገኘው የኮይሻ ኤሌክትሪክ ኃይል ማመንጫ ግድብ፣ የጨበራ ጩርጩራ ብሔራዊ ፓርክ፣ የኦሞ ብሔራዊ ፓርክ የሚገኝበት ነው። እነዚህ ፓርኮች በውስጣቸው በርካታ ብዝሃ ሕይወቶችን የያዙ ለቱሪስት ምቹ የሆኑ አካባቢዎች ናቸው። የሆቴልና ቱሪዝም ሴክተሮች በክልላችን ባሉት የክልል ማዕከላት ላይ የክልል ከተሞች ላይ በስፋት ቢሰሩ ምናልባት የአካባቢውን ህብረተሰብም አገልግሎት በመስጠት ስለሆነ በተለይ በሆቴል ሴክተሮቹ ላይ ማልማት የሚፈልግ እዛ ላይ ኢንቨስት ማድረግ ለሚፈልግ እንደዚሁ ዝግጁ ሆነን እንጠብቃቸዋለን ማለት ነው። ስለዚህ በግብርናው መስክም ይሁን በማዕድን ልማት ዘርፉ፣ በሆቴልና ቱሪዝም ዘርፎች እዚህ ክልል ላይ ኢንቨስት ማድረግ የሚፈልጉ ባለሀብቶች ወገኖች ቢመጡ ይሄ አካባቢ በጣም ምቹ ነው። በገቢ አሰባሰቡ ወቅት ወደ 1 ቢሊዮን የሚገመት ሀብት ለመሰብሰብ መታቀዱን ምክትል ርዕሰ መስተዳደሩ ተናግረዋል።